የዋዜማ ትምህርት ነው ማስተምረው እናንተ ደቀ መዛሙርቶች የሚል ርዕስ እንይዛለን እናንተ ደቀ መዛሙርቶች የሚለውን ርዕስ ያዙልኝ ምክንያቱም ክርስትና ጌታ የሱስ ክርስቶስ የኔ ሊሆን የሚወድ ካለ መስቀሉን ተሸክሞ ከኋላ የምን ይበለይን የሚል ይከተለኝ ነው የተባለው ስለዚህ ደቀ መዝሙር የሚከተል ነው የጠሪውን ለመምሰል የሚከተል ነው ሲከተል ደግሞ መስቀልን ይሸከማል ስለዚህ ዛሬ እማወራው ስለ መስቀል ነው መስቀል ነው መስቀል በስፔሻ በወንጌል አማኞቹ ማህበረሰብ መካከል በክርስትና እምነት ውስጥ በጣም ልዩ መለያ ልዩ ምልክት ነው መስቀል ቤተክርስቲያን ማስዋቢያ ጌጥ አይደለም መስቀል በጣም ብዙ ታምሮች ያሉበት መስቀል ምን እንደሆነ መስቀል ላይ ምን እንደተደረገ ዛሬ በሚኖሩን ጥቂት ደቂቃዎች እነጋገራለን ለመግቢያ የምናነበው የመጽሐፍ ቅዱስ ክፍል ግን አንዲያ ቆሮንጦስ ምራፍ 1 ቁጥር 18 ይሆናል የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና የመስቀሉ ቃል መስቀል ምን ቃል አለው መስቀል ብዙዎቻችን እንደምናስበው በእንጨት የተሰራ ወይ ብረት የተሰራ ወይ የተሰራ እንደዚህ እንደምናየው ባዶ አይደለም መስቀል ቃል አለው መስቀል ድምፅ አለው መስቀል ላይ ድምፅ አለ መስቀል ላይ ንግግር አለ መስቀል ላይ ቃል አለ ስለዚህ የመስቀሉ ቃል የመስቀሉ ቃል ለሚጠፉ ሰዎች ሞኝነት ነው መስቀሉ ላይ ያለው ቃል የሚጠፋ ሰው አይሰማው ሞኝነት ነው የመስለው ለኛ ለምን ድን ግን የእግዚአብሔር ምንድን ነው ኃይል ነው ዛሬ ከመስቀሉ ላይ ያሉትን ቃሎች ነው ስድና ተቀብለን እንወጣለን ማለት አሜን ነው ወይ እኔ በሉስቴ የምድን ነኝ ሃሌሉያ ለኛ ለምን ድንግን ግን የእግዚአብሔር ምንድን ነው ሀይል ነው ይላል መስቀል በጣም አስገራሚ ቦታ ነው መስቀል በተለይ ለጌታ ለኢየሱስ ክርስቶስ ስትመለከቱት በጣም የሚያሳዝን ነው የተናገረን የመጣው እውነት ነው ግን እዛ መስቀል ላይ ከመውጣቱ በፊት የነበረውን የህይወት ተሞክሮ አይታችሁ ሁሉ ታምር የሰራ ጌታ አይመስልም መስቀል ላይ ተንጠልጥሎ መስቀል ላይ ተሰቅሎ መስቀል ላይ እንደዛ ብትንትን ወጥቶ መስቀል ላይ እንደዛ ስቃዩን የበላ መስቀል ላይ የጮኸ ኢየሱስን የምናይበት ቦታ ነው መስቀል መስቀል ላይ ኢየሱስ በሰውም በእግዚአብሔርም በአባቱም የተተወበት ቦታ ው። የተተወበት እግዚአብሔርን ልጁን የተወበት ሰውም ኢየሱስን የተወበት በጣም የመጣያ ስፍራ የብቸኝነት ስፍራ የስቃይ ስፍራ መስቀል ኢየሱስ የስቃይ ስፍራ ኤሎሄ ኤሎሄ ላማ ሰበቅታኒ አባት ሆይ አባት ሆይ ለምን ተውከኝ ያለ ኢየሱስ መስቀል ላይ ጩኸት አለ መስቀል ላይ ድምፅ አለ ለእኛ ለን ምንድን ሰዎች የእግዚአብሔር ሀይል ነው ለሚጠፉት ነው መስቀል በጣም ብዙ ታምር ያየንበት ቦታ ነው እግዚአብሔር አለምን ለማዳን ከመምጣቱ በፊት ወይም አለምን ለማዳን ያንን እቅድ ከማቀዱ በፊት ሰዎችና እግዚአብሔር የሚግባቡበት ሰዎችና እግዚአብሔር የሚታረቁበት የሆነ የሁሉ ኪዳን ስርዓት ነበር ታስታውሳላችሁ እያንዳንዱ ከመመኑ መካከል አጢአት ቢሰራ በደል ቢፈጽም በግ ወይም ጥቦት ይዞ እየሄደ በእግዚአብሔር ፊት ተናዞበት ጥቦቱ ነበር የሚታረደው ታስታውሳላችሁ በዘሁልቅ ላይ ሄዳችሁ 1221 ላይ ከግብፅ ምድር ከወጡ በኋላ የመጀመሪያ ፋሲካ የሚባለው ነገር ሲፈጸም እያንዳንዱ ሰው የአንድ አመት ትባት ወስዶ ጥቦት ይውሰድና ጥቦቱን ይረደው ተብሎ ከእግዚአብሔር ጋር በኪዳን ደም ከቤታቸው አጥፊ እንዳይገባ የተከለከሉበት ያ ጥቦት እነሱን ለማዳን ማካከል ላይ የነበረው ጥቦት ጥቦት አለምን ሁሉ ለማዳን ሌላ ጥቦት ሆኖ መጣ የአንዳ መተባት በግ እየገዙ ይሸረክቱ የነበሩ ያርዱ የነበሩ ያደሙ የነበሩ በዛ ደም ከእግዚአብሔር ጋር ይታረቁ የነበሩ ሰዎች የሰዎች ልጆች ነበሩ ሰውና እግዚአብሔር ለመታረቅ ደም ሳይፈስ ስሬት ስለሌለ ይሰዋ ነበር ብዙ መስዋዕት ይህን መስዋዕትም ይዞ ለመግባት የብሉኪዳን ስርዓት የቤተ መቅደስ ስርዓት ተሰጥቶ ሊቀ ካህኑ እያያዘ በየጊዜው የሰዎችን ኃጢአት ለማስተሰሪያ ወደ ቅድስት ይገባ ነበር ወደ ቅድስተ ይገባ ነበር ነገር ግን ነገር ግን በአዲስ ኪዳን ጌታ ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ ያንን 30 ዓመት ላይ ሲመጣ ታስታውሳላችሁ ዮሐንስ በዮርዳኖስ ወንዝ የጥምቀት ሥርዓት እየፈጸመ ያለ አንድ እንግዳ መጣ ያ የመጣውን እንግዳ ማን ብሎ ጠራው እነሆ እነሆ ያ ሁሉ ዝብሉ የሚያስወግደው የእግዚአብሔር ምን በግ ያ በግ መጣ አለ ዓለምን በሙሉ በአንድ ጊዜ ታርዶ የሚያድነው በግ የሚሰዋው በግ መጣ እኔም አላቀውም ነበር አለ የእግዚአብሔር መንፈስ ሲወርድበትና ሲኖርበት የምታየው እርሱ ነው ብሎኛል አለ ዮሐንስ መሰከረለት ገና ሲመጣ ይኸውና በጉ ብሎ ኢየሱስ በግ ሆኖ መጣ የሁላችንን ኃጢአት ለመሸከም የሚገርመው የሚገርመው በጣም የሚገርመው ኢየሱስ ክርስቶስ በግ ለመታረድ ሲመጣ አለም አለም አስተዋለሁ ኢሳያስ 5ምሳ ሶስትን እኒሄድና እናንብበ ብዙ ጊዜ እዚህ ቦታ ላይ አንብቤዋሉ ኢሳያስ 5ምሳ ሶስት የሰማነውን ነገር ማናምነዋል የእግዚአብሔር እስክንድ ለማን ተገልጧል በፊቱ እንደ ቡቃያ ከደረቅ መቅት እንደሳር አድጓል መልክና ውበት የለውም ባየነው ጊዜ እንወደው ዘንደም ግባት የለውም የተናቀ ከሰውም የተጠላ የህማም ሰው ደዌንም የሚያውቅ ነው ሰውም ፊቱ እንደሚሰውርበት የተናቀ ነው እኛም አላከበር ነው እንዴት የሚገርም በግ ነው አላከበር ነው በእውነት ደዌያችንን ተቀበለ ህመማችንንም ተሸክመዋል እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠር ነው እርሱ ግን ስለ መተላለፋችን ቆሰለ ስለ በደላችን ደቀቀ የደነታችን ተግሳጽ በእርሱ ላይ ነበረ በርሱ ቁስልኛ ተፈወሰን እኛ ሁላችን እንደ ምኖች እንደ በጎች ጠፋን ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ እግዚአብሔር ግን የሁላችንን በደል በእርሱ ላይ ምን አደረገ አኖረው በብሉኪዳን የሚመጣው ጥቦትና በግ መጥቶ ሲቆም የሁሉም ሰው ይዞት የመጣው በግ ለእጁን ጭኖ ኃጢአቱን አላኮበት በደሉን አላኮበት በጉ ነበር የሚታረደው የሚገርመው አለምን ሁሉ ለማዳን የመጣው የእግዚአብሔር በግ ሚስአንደርስታን ተደርጎ አላወቅም እኛ ግን አላወቅም ያ ግን አላወቅ ነው ራእይም ሲነግረን ምዕራፍ አምስት ቁጥር ስድስት ላይ እንደ ታረደ በግ ቆሞ በግ እንደ ታረደ በግ ሆኖ የመጣ ጌታ ታርዶ እንደ ታረደ በግ ቆሞ አየሁት ይለናል ዮሐንስ ይሄ በግ ሆኖ የመጣው ጌታ አላማው ምንድን ነው ለምን አላማ ነው እንደዚህ የሆነው በምን ምክንያት ነው እንደዚህ የሆነው ኢሳያስ አሁን እንደነገረን አንደኛ መስቀሉ ላይ መስቀሉ ላይ የሁላችንንም ኃጢአት ምን አድርጓል ኢየሱስ ይለና ተሸክሟል መስቀል ማለት የሁላችንንም ኃጢአት ኢየሱስ የተሸከመበት ቦታ ነው የስንታችን የአንዳንዶች አይደለም የጎበዞች አይደለም የሁላችንን ኃጢአት ኢየሱስ የተሸከመበት እኛ ገና አላከበር ነው መስቀል የመስቀሉ ቃል መስቀሉ ላይ ምን አለ መስቀሉ ላይ መከራ አለ የሁላችንንም ኃጢአት ኢየሱስ የተሸከመበት ቦታ ዲል ሚስ አንደርስታንድ ታንተ ማንኛ አላከበር ነው ማለት ይሄ እንደው ምን ይላል በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠር ነው ሚስ አንደርስታን ተደረገ ኢየሱስ ቆጠር ሲያሳዝናል ነው ግን የሁላችንንም ኃጢአት ምን አረገ በጉ ተሸከመ መስቀልን ስታስቡ የሁላችንንም ኃጢአት ኢየሱስ የተሸከመበት ቦታ ነው ጴጥሮስ ሲጽፍ እንዲያ ጴጥሮስ ብራፍ ሁለት ቁጥር ሀ ሁለት ብዙ ጊዜ ዚጋ ተናግር ያለ አስታውሳለሁ ፍለጋውን እንድንከተል ምሳሌ ትቶልን ሄደዋል ኃጢአትን አላደረገ በአፉ ተንኮል አልተገኘም ሲሰድቡት መልሶ አልተሳደበም መከራ ሲያደርሱበት አልዛተም ነገር ግን በጽድቅ ለሚፈርድ ጌታ ራሱን አሳልፎ ሰጠ ይልና ቁጥር 24 ላይ ራሱን አሳልፎ ሰጠ ለኃጢአት ሞተን ለጽድቅ እንድንኖር እሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ መስቀሉ ላይ ኃጢአታችንን ምንድን ያደረገው ኢየሱስ ይለናል ተሸከመ መስቀል ኃጢአታችንን ኢየሱስ የተሸከመበት ቦታ ነው ጌጥ አይደለም ተሸከመ በመገረፉ ቁስል ተፈውሳቸዋል እንደ በጎች ትቅበዘበዙ ነበር ከዛ እያንዳንዳችን እንደ በጎች እንቅበዘበዝ ነበር እንደሚለው ጴጥሮስ እንደ በጎች ትቅበዘበዙ ነበረ ከመቅበዝበዝ ያወጣችሁ እሱ ኃጢአታችሁን ተሸክሞ ነው ከመቅበዝበዝ የሚያወጣ ጌታ ነበር ትቅበዘበዙ ነበር አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል አለ መስቀል የተመለስንበት ቦታ ነው ኢየሱስ ክርስቶስ መከራችንን ሁሉ ኃጢአታችንን ሁሉ የተሸከምበት ቦታ ነው መስቀል ከኃጢአት ባርነት ነፃ የወጣንበት ቦታ ነው መስቀል ከጭንቅ ነፃ የወጣንበት ቦታ ነው መስቀል ከመቅበስበስ የዳንበት ቦታ ነው መስቀል ምን ይዤ ወደ እግዚአብሔር ፊት ልምጣ ሚለው መከራና ስቃያችንን የተገላገልንበት ቦታ ነው በዚህ አሁንም አንደርስታ እንዲያረጋችሁ ካላችሁ ኢየሱስ ኃጢአታችሁን ተሸክሟል አሜን በሉ በደም ተሸክሟል እናተ ደቀ መዛሙርቶች ደቀ መዝሙር አንደኛው ይሄ እውነት ኢየሱስን ለመከተል ዘራፍ እንድትልም የሚያደርግህ እውነት ይነትይሄ እውነት ነው በደማስቆ መንገድ ላይ ሐዋርያው ጳውሎስን የብርሃን ከጣለው በኋላ በብርሃኑ ከተገናኙ በኋላ ኢየሱስ ማነስ ይለው እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ ካለው በኋላ ይሄ መስቀላ የተሸከምከው ይሄ መከራ የተቀበልከው ይሄ የሞትከው አንተንሃው ተገናኙ ከዛስ በኋላ ከዛ በኋላ ወገቡን ታጥቆ ጫማውን አስሮ ለሞት ወጣለት ይሄ ሲገባው ለሞት ወጣለት ለዚህ ነው አጋቦስ ወሰደና ቀበቶውን ጠቅልሎ ባለዚህ ቀበቶ አይሁድ በኢየሩሳሌም ያስረዋል አሳልፈው ለአህዛብ ይሰጠዋል ሲለው ሶኬ አለ ሰዎቹ ከበውት ሲያለቅሱ ምንድን ነው የምታለቅሱት እያለቀሳችሁ ልቤን የምትሰብሩት እኔኮ እኔኮ እኔ ስለ ጌታ ስለ ኢየሱስ ክርስቶስ ስም ስለ ኢየሱስ ስም ለእስራት አደለም ለሞት ተሰናድጃለሁ ያለዋል? ለምን መከራዬን ወስዶልኛል እስተሰናድጃለሁ አለ ወገኖቼ እናንተ ደቀ መዛሙርቶች ኢየሱስ ኃጢአታችሁን ተሸክሙ መስቀል ላይ ሆኖ ኃጢአቴን ወስዶታል የመስቀሉ ቃል ለእኛ ለምንድን የእግዚአብሔር ኃይል ነው ለሚጠፉት ነው ሞኝነት ሃይል ነው መስቀል ሲነሳ ኃጢአቴ የተወሰደበት ቦታ ነው ስለ መስቀል ስታረጉ መስቀልን ስታስቡ አንገታችሁ ላይ ስታረጉ ስትነቀሱት ስታስቡት መስቀል ጌጥ አይደለም መከራችን የተወሰደበት ስፍራ ነው መስቀል የእግዚአብሔር ፍቅር የተገለጠበት ቦታ ነው ሁለተኝ ፍቅሩ የተገለጠበት እግዚአብሔር እንዴት እንደሚወዳችሁ ማወቅ ትፈልጋላችሁ አንዳንድ ሰዎች እግዚአብሔር እንደሚወደኝ አወቅኩ ምን ነው ችንቆንጭ የሚስት ሰጠኝ እግዚአብሔር እንደሚወደኝ አወቅኩት በምን ዶታ ቃል ግንባር የሆነ ቦታ ነው የሰጠኝ እግዚአብሔር እንደሚወደኝ በምን ታቃ እንደምታቅታ እጣ ሲወጣ ኢየሱስ ቁጣ ፍልፍት ግንባር ላይ ደርሰኝ እግዚአብሔር እንደሚወደኝ የምታውቀው እንደገባው ነው ቪዛ የሰጡኝ እግዚአብሔር እንደሚወደኝ በምን እንደማቅታቃለው ይሄው ያለማቋረጥ አንድ ቀን ኮሽኪው ይል ገቤ ያለማቋረጥ እየጨመረ ነው የሚሄደው ዛሬ የተዛባውን አስተሳሰብን አስተካክለ ትወጣል አሜን በል መስቀል እግዚአብሔር ፍቅር እግዚአብሔር በሌላ በሌላ ነገር እግዚአብሔር እንደሚወዳቸው አስባችሁ የምታውቁ ሰዎች ካላችሁ ዛሬ አፖርት ያደርጋል መስቀሌ እግዚአብሔር ፍቅር የተገለጠበት ቦታ ነው ይህ ፍቅር ደግሞ ዘላለማዊ ፍቅር ይህ ፍቅር የሆነ ሽንገላ ሄል የለበት ፍቅር የመስቀሉ ቃል ለሚጠፉት ሞኝነት ነው ለእኛ ለምንድን ግን የእግዚአብሔር ምንድን ነው ኃይል ዛሬ ከመስቀሉ ውስጥ የሚወጣው ቃል ነው ኃይል የሚሰጠው የመስቀሉ ቃል ኃይል ነው ኃይል ነው ሮሜ አምስት ስምንት ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል ብሎ ቢዘጋው ደህና ነበር ግን አይደለም ቀጠለ የእግዚአብሔር ፍቅር እግዚአብሔር ለእኛ ያለውን የማንም ፍቅር የራሱን ፍቅር ያስረዳ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል የት ነው የሞተው ኢየሱስ መስቀል ላይ ይሄ ኢየሱስ መስቀል ላይ የሞተው ኢየሱስ የሚያስረዳው የሚያስረዳው የሚያብራራው ይሄ መስቀል ላይ ኢየሱስ መሞቱ የሚያስረዳው የእግዚአብሔርን ምንድን ነው ይለናል ፍቅር ነው እኛ ለእግዚአብሔር ያለናል እግዚአብሔር ለኛ ያለውን ፍቅር እግዚአብሔር እንዴት እንደሚወድ ማወቅ ትፈልጋለህ መስቀል ላይ ኢየሱስ ሞተ እግዚአብሔር ለኛ ያለውን የራሱ ፍቅር እግዚአብሔር ላንቺ ያለውን ፍቅሩን ማወቅ ትፈልጋለሽ መስቀል ላይ እሱ የሚያስረዳው አለ ጳውሎስ የሚያስረዳው እግዚአብሔር ለኛ ያለውን ፍቅር ስለዚህ ኪስን እያየ የወደኛ ላ ወደኛ አትጫውታ ኑሮውን እያየ ትዳረን እያየ አካባቢ ያለውን ነገር እያየ ፖለቲካ እያየ ይሄ ጊዜያዊ ነገር እያየ እግዚአብሔር ይወደኛል ይወደ ይህን ቁም አራቁም ይሄ አያሳይም እግዚአብሔር ለእኛ ያለውን ፍቅር የሚያስረዳው የሚገልጠው የሚያብራራው ነገር ይሄ ነው መስቀል ላይ መሞቱ የእግዚአብሔርን ፍቅር ነው የሚያሳየው ይለናል ይወዳችሁ ተጨምርላችሁ ጥቅስ አንደኛ ዮሐንስ አራት አራት ዘጠኝ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ በምን በርሱ በኩል በህይወት እንኖር ዘንድ አንድ ልጁን ወደ አለም ልኮታል አንድ ልጁን ወደ ዓለም ልኮታል ፍቅር እንደዚህ ነው አስምሩበት እዚህ ፍቅር እንደዚህ ነው እንዴት ነው እንደዚህ ነው ዞር በሉ ያለውን ሰው ፍቅር እንደዚህ ነው በሉት አንድ ልጁን ወደ ዓለም ልኮታል እና ፍቅር እንደዚህ ነው ፍቅር እንደዚህ ነው እግዚአብሔር እርሱ ራሱ እንደወደደን ለኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ስለዚህ መስቀል መስቀል ምንድነው ካልከኝ የእግዚአብሔር ለሰዎች ልጆች ያለው ፍቅር የተገለጠበት ቦታ ስለዚህ በምንም አይነት ሁኔታ ውስጥ ያላችሁ ሰዎች እመኑኝ እግዚአብሔር ይወዳችኋል እኔ ኩዝ ውስጥ ነኝ በሱ አይለካም እኔ ኩ ደህና ደህና አትሁን አንተ ግን የእግዚአብሔር ፍቅርን ማወቅ ከፈለክ መስቀል አንድ ልጁን ሰጠ እንደዚህ ነው የተገለጠው ስለዚህ እግዚአብሔር ይወዳችኋል የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድንግድ የእግዚአብሔር ኃይል ነው ይሄ እኮ ቃል ኃይል ካልሰጠህ ምንም አይነት በዚህ ዓለም ላይ አንተን ኃይል የሚሰጥ ነገር የለም እግዚአብሔር ይወዳል እንደዚህ እግዚአብሔር እንዴት ነው የሚወድህ አንድ ልጁን እስኪሰጥ እምራለሁ ጥቅስ 8 13 ማን ነው 30 ሮሜ እንግዲህ ስለዚህ ነገር ምን ስለ ስለዚህቱ ነገር እንደዚህ ስለሆነው ፍቅር መስቀሉ ላይ ኃይል አለ መስቀሉ ላይ የተገለጠ ፍቅር አለ መስቀሉ ላይ የተገለጠው ፍቅር ወረት የለበት መስቀሉ ላይ የተገለጠው ፍቅር ዘላለማዊ ነው መስቀሉ ላይ የተገለጠው ፍቅር የአምላክ ፍቅር ነው መስቀሉ የተገለጠው ፍቅር እግዚአብሔር ለሰዎች የሰጠው ፍቅር ለሰዎች ያለው ነገር ነው እግዚአብሔር የገለጠው እንደዚህ ነው ፍቅር የእግዚአብሔር ፍቅር እንደዚህ ነው ልጆቼ ወዳችኋለሁ ብሎ ሰማይ ላይ እጁን እንደዚህ አይደለም ያደረገው ልጁን ላከው ሮሜ 831 እንግዲህ ስለዚህ ነገር ምን እንላለን ምን ይባላል እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል እስቲ በሉት ጮክ በሉና እግዚአብሔር በሉ እስቲ ከእኔ ጋር ከሆነ ማን ይቃወመኛ ምን ማን ነው የሚቃወመን ለምን እኔ እግዚአብሔርን ወድጃው አይደለም እሱ ወዶኝ ነው በእግዚአብሔር ቤት ምቆመው ምኖረው ማገለግለው ምቀጥለው እግዚአብሔር ስለሚወደኝ ነው ምን ይባላል ምን ይባላል እንግዲህ ምን ይባላል ማን ነው የሚቃወመን ማን ወንድ ነው የሚቃወመን ለምን እግዚአብሔር ይወደኛ እስቲ እግዚአብሔር ይወደኛ አልበሉ ግድ የለም ጮክ በሉና እግዚአብሔር ይወደኛ አልበሉ እስቲ አው እግዚአብሔር ይወደና ፍቅር እንደዚህ ነው እግዚአብሔር ነው የሚወደ ለገዛ ልጁ ያራራለት ነገር ግን ስለ ስንታች በሉልኝ ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንደው እንዴት አይሰጠንም ምን እያወራህ ነው ፓስተቸሬ ምንድን ነው ምትሉት ለልጁ ሳይራራ ለልጁ ሳያዝን ለልጁ ሳይሳቀቅ ስቅቀናም ሳይሆን ለልጁ ለአንድ ልጁ ሳይራራ ልጁን ከሰጠ እንዴት ነው ሌላውን ነገር ማይሰጠው እንዴት ነው የሆነ ነገር ከለከለኝ አይወደኝ የሚባለው እንዴት እግዚአብሔር ይሄን ሰጠኝ ይሄን አልሰጠኝ ይሄን ስለሰጠኝ ወደኛል ይሄን ስላልሰጠኝ አይወደኝም እንዴት ነው ለልጁ ሳይራራለት ለልጁ ሳያዝንለት ለአንድ ልጁ ሳይራራ እንዴው እንዴት ሌላውን እንዴት እንዴት ይከለክላል ወገኖቼ እግዚአብሔር ሳይራራ አንድ ልጁን አሳልፎ ሰጥቷቸው ከዚህ የሚበልጥ ስጦታ የለም ለዚህ በኮልኮሌ በተራ ነገር በየሜዳው የምትዘረከረኩ ሰዎች ተነሱ እንዴት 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 ለአንድ ልጁ ሳይራራ ለአንድ ልጁ ሳያዝን አለም የሚድንበት የዓለም መድኃኒት የሆነውን አንዱ ልጅ ሳይራራለት ሳያዝንለት እሱን ከሰጠን ያው ከእርሱ ጋር ሌላውን ሁሉን ነገር እንዴት ይችት ቀንጆቻችሁ ከፈሩ እግዚአብሔር ይወደኛል። ከዚህ ቀን ጀምሮ ምንም አይነት የጥርጣሬ መንፈስ በእኔ ዘንድ አይኖርም ለምንው ስለ ከለከለ ፈልገ የሆነ ነገር ስለጎደልህ ስት ታመምክ የሆነ ነገር አስበ ስላልተሳካ ከእጅ ላይ የሆነ ነገር ስለተበተነ እንዳሰብከው ነገር ስላልሄደ የምትወደው ስለሞተብህና ስለቀበርከው የኔ የምትላቸው ሰዎች ስለከዱ ስለወደክ ስለወደክ ያሰብከው ስላልሞላ እግዚአብሔር አይወደኝም አትበል አንድ ልጁን ሳይራራ ሰጥቶሃል ይወድሃል ወድቀሀላሁ ይወድሃል ስትሃላሁ ይወድሃል ከስራሃላሁ ይወድሃል ታማሃላ ይወድሃል እየሞትክና ይወድሃል እንዲው እንዴት መስቀል የእግዚአብሔር እውነተኛ ፍቅር የተገለጠበት ታ ለእኛ ለምንድል የእግዚብሔር ሀይል ጌጥ አይደለም በየአጥቢያው ስናበራው የንግድ ምልክት አይደለም መከራችን የተወሰደበት ቦታ ነው። መስቀልን ስታዩት ሁል ጊዜ መከራ የተወሰደበት የእኔ መከራ ለአንዴና ለዘላለም የተወገደበት እኔን እግዚአብሔር እንደሚወደኝ የነገረበት ለእኔ ያለውን ፍቅር ያሳየበት ቦታ ነው መስቀል መስቀል እኔና እግዚአብሔር አንተና እግዚአብሔር እርሶና እግዚአብሔር የታረቁበት ቦታ ነው ብዙ ጊዜ እዚህ ጌጌታ ራስ ንወስድ አነሰዋለሁ ብዙ ጊዜ አንስችዋሉ ከእግዚአብሔር ጋር የታረቅንበት ቦታ የርቅ ስፍራ እግዚአብሔርና ሰው የታረቁበት ቦታ ነው የመስቀሉ ቃል ድምፅ አለው መስቀሉ መስቀሉ ባዶ አይደለም መስቀሉ ላይ ድምፅ አለ መስቀሉ ላይ ድምጽ አለ መስቀሉ ላይ ትልልቅ ድምጾች አሉ መስቀሉ ላይ ፍቅር አለ የፍቅር ፏፏቴ አለ በጥላቻ ፍቅር የናጎዛችሁ ሰዎች ባል ስፒሪት የተመታችሁ ሰዎች እምነት የሌላችሁ ኮንፊደንሳችሁ የጠፋ ሰዎች መስቀሉ ላይ ያለው ድምፅ ያገኛችሁ ምን የሚል አለው የሚል ድምፅ። የሚል ሚል ድምጽ አለው ሚል ድምፅ የታረቅንበት ስፍራ ሮሚያ 58 ነገር ግን ኃጢያተኞች ሳለን ክርስቶስ ስለኛ ሞቷል ኃጢያተኞች ሳለን ክርስቶስ ስለኛ ሞቷል እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይልቁንስ እንዲህ አሁን በደሙ ከጸደቅን በርሱ ከቁጣው እንድናለን ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ምን ካረግን ይላል የእናንተ መጽሐፍ እስ በልጁ ሞት ታርቅ ያለው በሉ በልጁ ሞት ከታረቅን ይንቁኑስ ከታረቀን በኋላ በህይወት ደግሞ የታረቀ ነው በልጁ ምንድን ነው ሞት ነው በእኛ ጸባይ ማረም አይደለም አንዳንድ ሰው እንደሱ ይመስለዋል ቤተ ክርስቲያን ሲመጣ የድሮ አመሉን ሲተው በቃ ከእግዚአብሔር ጋር የታረቀ ይመስለዋል ሲጋራ ሲያቆም መጠጥ ሲያቆም ዝሙት ሲያቆም ሰፈር ሲቀይር አጥቢያ ሲቀይር የሆነ ሞገተ ሲቀይር የታረቀ ይመስለዋል የትናንትናው ጠረን ሲቀየር የታረቀ ይመስለዋል የታረቅነው በልጁ ምንድን ነው የሚለን ሞት መስቀል ነው እኔና እግዚአብሔር የታረቅንበት ቦታ በምን በልጁ ሞት እስቲ በልጁ ሞት ታርቅ ያለው በሉኝ የታረቅነው ለመታረቅ ደስ ለመታረቅ ምን የምታረቀው ነገር የለ የታረቀ ነው በልጁ ሞት በበጉ ሞት በታረደው በቅን በተሰዋው በግን መስቀሉ ላይ ድምጽ የመስቀሉ ቃል የመስቀሉ ቃል ይሄ ነው በልጁ ሞት የታረቅንበት ቦታ ነው መስቀሉ ከታረቀ በቃ እግዚአብሔር ጋር አንድ ከሆንን ሰላም ከፈጠረን የምትፈልጋላችሁ ታርቀን መስቀል ላይ እኮ ሰውና እግዚአብሔር ታረቁ ለመታረቅ ማ ሞተ ስሙን ጥሩልኝ ኢየሱስ ሞተ እናንት ደቀ መዛሙርቶች ደቀ መዝሙር ምን ሆነው ለዚህ ጌታ ነው ደቀ መዝሙር ሆነን የምንከተለው ለዚህ ንጉስ ነው ምን ላደረገው ለሞተው እኛን ለማስታረቅ ሞተ እኛ ግን አላወቅንም! አላከበር ነው በጣም ነው የሚያሳዝን ሲያሳዝን ምን አድርጓቸው ነው እነዚህ አይሁዶች አልን እሱ ግን እኛን እያስታረቀ ነው የነበረብንን የሞት ዳችንን እሱ እየከፈለ ነበር ታርቀና ሲታርቅ ያለው ብሎ ልጁ ሞት ከታረቅን ይልቁን ስ ከታረቅን በኋላ በህይወት እንድናለ አሁን ለመዳን የሚያስፈልገው እርቁ ነው ለእርቁ ደግሞ ልጁ ምን ብሏል ሞቷል መስቀል ላይ እኔና እግዚአብሔር ታርቀናል እስቲ መስቀል ላይ በሉኝ እኔና እግዚአብሔር ታርቀናል በሉ መስቀል ላይ ሁለቱን ያዋሃደ ይላል ኤፌሶን ሁለት 1 ላይ ሂዱ እናዩት 214 ሁለቱን ያዋሃደ በአዋጅ የተነገሩትን ተዛዛት ህግ ሽሮ ህግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ አዲስ ሰው ለመፍጠር ሰላምን ያደርግ ዘንድ ጥልን በመስቀሉ ገሎ ጥልን መስቀል ላይ ገደለው ሁለቱን ያዋሃድ ሰውና እግዚአብሔርና መጽሐፍ ቅዱስ በሰውና በእግዚአብሔር መካከል ስንት አለ ይላል አንድ እርሱም ሰው የሆነው ኢየሱስ ክርስቶስ መስቀል ላይ ጥል ተገሏል ስለዚህ ጥል ነፍስ ዘርቶ እኔና እግዚአብሔርን ማጣላት አይችልም ለምን ጥል ተገሏል መስቀል ምንድን ነው የተደረገው ጥል የተገደለበት ጥል የሞተበት ስፍራ ነው በእግዚአብሔርና በሰው መካከል የነበረው ጥል ተገደለ ሰላምን ያደርግ ዘንድ ጥልን በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው መስቀል ምንድን ነው ሰውና እግዚአብሔር የታረቁበት ቦታ ጠባለ ተጣልታችኋላሁ ወደ መስቀሉ ና መስቀል ላይ ጥል ተገልሏል ለዚህ ነው ኢየሱስ ክርስቶስ ኤሎሄ ብሎ ጮሆ አባቱ ፊቱን አዙሮበት አለም ለቃው ጥላው ወዳጆቹ የበሉት የጠጡት ጓደኞቹ ክደውት ብቻውን ተትቶ መስቀል ላይ ኢየሱስ እየጮሃ ብቻውን ተትቶ ኢየሱስ መስቀል ላይ እየጮኸ ምን ያረገ ነበር ካልከኝ ጥልን እየገደለው ነበረ በሰውና በእግዚአብሔር መካከር የነበረውን ጥል እያስወገደው ነበረ ኢየሱስ ብቻውን መስቀል ላይ ጥልን ገደለው ለምን ሰላም ልክ ሲሞት ይላል የቤተ መቅደሱ መጋረጃ ከላይ እስከታች ተሰነጠቀ ተቀደደ ተቀረደደ አላስገባ ያለው ወደ ውስጥ ሰዎች እንዳይገቡ መካከል ላይ ጥል ሆኖ የነበረው በሰው ተጋርዶ የነበረው በሰውና በእግዚአብሔር መካከል የነበረው ጥል ተገደለ ሰውና እግዚአብሔር በሰላም የሚኖርበት በደስታ የሚኖርበት ሰው በደስታ ወደ አምላኩ የሚጠጋበት ጥሉ ተገደለ መካከል ላይ የነበረው ሞተ በሰውና በሰው መካከል የነበረው ጥል ከሁለታቸው አንድ አዲስ ጠቡ ምንድን ነበር በሰውና በሰው መካከል የተገረዘ ያልተገረዘ አረማዊ አይሁዳዊ ይሄ ነበረ ጠቡ እኛ የእግዚአብሔር ስፔሻል ነን እኛ እነሱ የእግዚአብሔር ናቸው እኛ የእግዚአብሔር አይደለንም የሚል የተለያየ ነበረ የለም ከነገድና ከቋንቋ ሰዎችን ሁሉ አጀና አንድ አዲስ ሰው ማንም ሰው አለመጣነ በክርስቶስ ኢየሱስ ቢሆን ምንድን ነው አዲስ ፍጥረት መስቀል ምንድን ነው መስቀል ሰውና እግዚአብሔር የታረቁበት ጥል የተገደለበት ቦታ የታረቀ ሰው አለዚህ ቤት ሰላም ነው ሰላም የሆን ነው ሰርተን አደለም ተገሎ ነው ማ ኢየሱስ መስቀል ላይ ኢየሱስ ሞቶ ነው ጥልን ገደለው ከመንገድ አስወገደው ቀደደው ሰውና እግዚአብሔር አብረው እንዲኖረው አደረገ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድንግን የእግዚአብሔር ኃይል ነው እናንተ ደቀ መዛሙርቶች እናንተ የእግዚአብሔር ልጆች እናንተ የምትከተሉት ስሙኝ መስቀሉ ላይ ድምፃል መስቀሉ ላይ ያለው ድምፅ ካላገኘህ ደቀ መዝሙር አትሆን ደቀ መዝሙር አትሆን ደቀ መዝሙር የሚሞክሩት አይደለም ደቀ መዝሙት የብርሃን ጉዳይ ነው ደቀ መዝሙርነት የብርሃን ጉዳይ ነው የመገለጥ ጉዳይ ነው የብርሃን ጉዳይ ነው የይታ ጉዳይ ነው የቅርፊት የመውደቅ ጉዳይ ነው ከእግዚአብሔር ጋር የመታረቅ ጉዳይ ነው ጉዳይ ነው ከሰው ጋር መኖር ይሄ መስቀል የተገደለውን ነገር የመረዳት ጉዳይ ነው ያንን ድምፅ የመስማት ጉዳይ ነው እየሄድሽ የምትናደፍ ከሆነ እየሄድክ የምትናደፍ ከሆነ አልገባም ጥልን ገሎታል እሱ በመካከል የነበረውን የጥል ግድግዳ አፍርሶታል እሱ አህዛብ የለም አይሁድ የለም የተገረዘ የለም ያልተገረዘ የለም ሴት የለም ወንድ የለም ጨዋ የለም ባህሪያ የለም ሁሉን አመጣና አንድ አዲስ ሰው የአዲስ ሰው ማን ነው ማንም ሰው በክርስቶስ ኢየሱስ ቢሆን አዲስ ፍጥረት የአዲስ ፍጥረት ማናንተ አንተ እንዴት ነው ከእግዚአብሔር ጋር የታረከው ሲባል ኢየሱስ ሞቶ የሚል እንዴት ነው አብርህም ምትኖረው ኢየሱስ ሞቶ ሀጢአትስ ኢየሱስ ተሸክሞ የሚለው እሚለው እግዚአብሔር እንደሚወድ በምናወቅ ባዶ ግርህን አደለህ እንዴ ይወደኛል የታል የሚወድ በመስቀ ላይ ሞቶልኛል የሚለው የብርሃን ጉዳይ ነው ብራዘር የደቀ መዝሙርነት ጉዳይ ብርሃን ጉዳእድር አደለ አራተኛ ሞት የተሸነፈበት ቦታል ሞት ተሸንፏል የሞት ፍርሃት ያለባችሁ በጣም ብዙ ክርስቲያኖችም አገኛለሁ እኔ ሞት ሰው ሁሉ የሚፈራው ሞት ድሞትስ ይሄንን ደግሞ ሴጣንም ስለሚያቅ ቀልደኞቹም ጎትተው ያመጡልናል ይመጣና የሚፎክረው እገልሻለሁ ከዛ በኢየሱስም አገላትም አገላትም እንበባል ተሰብስበን አገላትም አገላትም ለምን መሰለ እንዲህ እንዲምትወራጭ የመስቀሉ ቃል ገና አልደረሰህም የመስቀሉ ቃል ሲደርስህ ሞት ጥቅም ነው የሚሆን ሞት ኪሳራ ይሆን ገላታ አለ ይላል እሱ የሚያቃል ልባችን እሱ ስብለ አንድ አንድ ላይ ዲ ወገላተን በሉት አገላተን ወክ ደስ ይሏል ዜጣ አንድ ላይ ያስብለናል አገላትም

ሞት ራሱ ኃይል ሆኖ ይመጣል አይገርም ለዚህ ነው ጳውሎስ ይሄ ስለገባቸው ለኛ ህይወት ክርስቶስ ሞት ደግሞ ምናችን ነው ተቀማጭ ሲገባህ እንደዚህ የሞት ፍርሃት ሞት ተሰብሯል ሞት ተሸንፏል አንድ አን ቆሮንቶስ 15 54 ዳሩ ግን ይህን የሚበሰብሰው የማይበሰብሰውን ሲለብስ ይህም የሚሞተው የማይሞተውን ሲለብስ በዚያን ጊዜ ሞት ድል በመነሳት ተዋጠ ብሎ የተጻፈው ቃል ይፈጸማል ይልና ሞቶይ መውጊያ የታል ሞትን ምን ትለዋለ ይሄ የሚበሰብሰው የማይበሰብሰው ይለብሳል ትለዋል እስቲ በሉት ጮክ በሉ እንደዚህ በሉና ራሳችሁን እያያችሁ በመጀመሪያ ደረጃ የምታየት ነገር የሚበሰብስ ነው እሺ ይሄ በጣም ሄደ አንዴንትን እንደዚህ ከተሹ ምናምን ስታሹ ምናምን ስታዜብራ ምናምን ስታሰሩ ያለ ነው የሚበሰብስ አንድ ጊዜ ይሄው ይሄው ከፋ ይሄም ይበሰብሰው በሉት የማይበሰብሰውን ይለብሳል ይሄ የሚሞተው የማይሞተውን ይለብሳል ይበላችሁ ይሄ ብርሃን ሲያገኛችሁ ሞት መቶ ገላሃለሁ ሲል ምን መሰል ምን ማለት መሰለ ከሚበሰብስ ወደ የማይበሰብስ ነው ማለት ይሄ ያስጨዋል ይሄ ያስፈራል ይሄ ያስለቅሳል ታው እንጂ ዌልካም ነው ይባሉ ይላል ስሙ በደም ሞቶ ወይ መውጊያ የታል ያን ጊዜ ሲወል ወይ ድል መንሳት የታል? የሞት ሞጊያው ኃጢአት ነው የኃጢአትም ኃይል ህግ ነው ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ድል መንሳትን ሞት ተሸንፏል ኢየሱስ ገደለው ከዛ በሶስተኛው ቀምን አድርጓል? ተነስቷል ለሚሰጠው ለእግዚአብሔር ምስጋና ይሁን ይላል እግዚአብሔር ይመስገን ሞት ተሸንፏል ምንድን ነው መስቀል መስቀሉ ላይ ምን አለ መስቀል ላይ አንተን እንደዚህ ግራ የሚያጋባ የሚያስጨንቅህ ሌሊት እየቀሰቀሰ ልትሞት ነው የሚል ጎንህን እየወጋ ሽቅብቅልቁል የሚል አንዳንድ ሰው በቃ ነው ዘመኑን በሙሉ ጠዋት ተነስቶ ጀምሮ ዞሮ ዞሮ መሞትን ከሞትንም እሰየው እግዚአብሔር ይመስገን ለምን ሲባል ሞት ወይ ሞጊያ ሲኦል ወይ ድል መንሳት ለምን የሞት ሞጊያ ተሰብሯልን ኃይሉ ምንድን ነው የኃጢአት ኃይል ምንድን ነው ህግ ነው ህግ ካለ ሁሉ ጊዜ ኃጢአት ኃይልኛ ይሆነ ህግን እየጠበቅ አትብላ አትጠጣ አታመንዘር በሚለውን እየጠበቅ የምትኖር ከሆነ ሞት ሁል ጊዜ ሀይለኛ ሆኖ አንተ ላይ አለ አሁን እኛ ከእሱ ተሻግረን ህግ አታደርጋለ ሳሁን መስቀሉ ላይ ያለውን ነው ነው ኢየሱስ ምን አድርጎልኛል ሞቶልኛል አሜን ነው ወይ ኢየሱስ ሞቶልኛለን ስንወስድ እኛ የኃጢአት ባሪያ እንሆንም ኃጢአት ነው ህግን እንጠብቃለን ስል ነው ኃጢአት ጉልበተኛ የሚሆነው ኃጢአት ጉልበተኛ የሚሆነው የኃጢአት ያህል ህግ ነው ህግ ነው በጌታችን በክርስቶስ ኢየሱስ ድል በመንሳት ለሚሰጠን ለእግዚአብሔር መስጋ ድል ነስቶታል ኢየሱስ ሞትን ሰብሮታል ለዚህ ነው ጌታ ራስ ስንወስድ ሁልጊዜ መሞቱን ትናገራላችሁ ኢየሱስ እኮ ሞቷል ለምንድ የሞተው የማንን ሞት ነው የሞተው የኃጢአተኞችን ሞት አይደል እንደ ሞተው ስለዚህ እኛ አሁን የሚጠብቀን ሞት የኃጢአት ሞት አይደለም በኃጢአታችንማ ኢየሱስ ክርስቶስ ኃጢአታችንን ወስዶ ተሸከመው ተባባል አይደል ምን አረጋኛ ነው ቦታ ወስዶ ሞተ አሁን እኛ አንሞትም ነው ቸርዬ እያልቅ እንሞታለን እናንቀላፋለን ለእኛ ሞት አሁን ስቃይ ሳይሆን ኦረዲ ያኛው የሚያስፈራውን ሞት ኢየሱስ ሞቶታል አሁን የሚመጣው ሞት ግን ወደ ቤት የምንሄድበት ነው ከቤት የምንወጣበት ሳሁን ወደ ቤት የምንሄድበት አሁን የሚመጣው ሞት ግን ምንድ ነው መሰላችሁ የሚሞተው ማይሞተው ነው ወደሚለብስበት ነው የሚበሰብሰው የማይበሰብሰው ነው ወደሚለብስበት የትንሳይ አካል ወደምንለብስበት ከእግዚአብሔር ጋር ለዘላለም ወደምኖርበት እስቲ በደንብ አሜን በሉኝ ይህ ነው ሞት ሆይ መውጊያ በማለዳ ተነስታችሁ እስቲ ሞት ሆይ መውቂያ የታል አለው ሲል እናልኝ እኔ ሞትን እንፈልገዋለሁ ከጨረስኩኝ ምን እሰራለሁ እዚህ የሚል ኢየሱስ እኮ ለምን ሆኖ ሞትን ያስተናገደ አባቶ ለምን ተውከኛል ረባክ ስጠኝ ምን ነው ስጠኝ የሚለው ሞትን ሞት ለእኛ መሸጋገሪያ ቦይንግ ስንት ሰው ከጌታ ጋር መኖር ይፈልጋል እጅ ማየት እንዴት እንደ ትልቅ ሳትሆን ትፈልጋላችሁ ኢየሱስ እንዲመጣ ምትናፍቁስ እሺ እሱ ካልመጣ እኛ እንደልና በምድር ምን እሺ መሄድ ያህን ለምን ታዲያ የምትፈራው ሰው አሜሪካ መሄድ ትፈልጋላችሁ አረ ፓስተር ቻሪ አዎ ለሚለው ሰው ሁሉ ትጅ እሺ አሜሪካ ለመሄድ አሁን ምንም ፓስፖርት አያስፈልገውም ጥቁሩን ፓስፖርት እኔ ያሰጣችኋለሁ አውሮፕላን ውጭ ይቆሟል ተነስታችሁ ሁላችሁም ሰብሰብ ብለን አሁን እንሄዳለን ቢባል ቆይ ቤተሰብ ቻው ልበል የሚል ሰው አለ የሚቀበለኝ ሰው አላዘጋጀው ይሄዱና በጥኑን እዛ ነው የሚለው ሰው ለምን ሲባል የምትሄደው በምንድን ነው ለምን ሲባል ከኢትዮጵያ ትሻላለች ብለን ስለምናስብ ማለት ወገኖቼ ለክርስቲያኖች ሞት ከመኖር ይሻላል በተለይ እዚህ ሀገር ከመኖር ይሻላል ስቲ የምሬን ነው ይሻላል ይህ ጅራፍ የሆኔ ታክሲ ሰልፍ ከመሰልፍ አይሻልም አይሻልም ይሻላል የሚያፈስ ውስጥ ከመኖር አይሻልም ስቃይ በየጠዋቱ ሰቀቀን ስቃይ ሞት ግድያ ካለበት ቦታ አይሻልም ነው መስቀል ካልከኝ መስቀል ሞት የተገደለበት ቦታ ነው አሜን የተሸነፈበት ቦታ ሞት ኃይል የለውም አሁን ለምን ሲባል የመስቀሉ ድምፅ መጥቷል ኢየሱስ የሞተው ለኔ ነው እስቲ ለኔ ነው በሉ ስቃዩ ለማን ነው እስቲ በሉት እስቲ ጭቀኝ ጆቻችሁን ከፍ አዋጃችን ጌታ ኢየሱስ ወደ መሬት የመጣው ለኔ ነው መስቀል ላይ የሞተው ለኔ ነው የተቀበረው ለኔ ነው በሶስተኛው ቀን የተነሳው ለኔ ነው ወደ ሰማይ ያረገው ለኔ ነው አንድ ቀን በክብር የሚመጣው ለኔ ነው እኔ ማለት በወደደኝ በርሱ ከአሸናፊዎች ሁሉ የምበልጥ የእግዚአብሔር ምርጥ ልጁ ነኝ አንድ ፖይንት ልጨምር ጨርሻል ሞት ተሸንፏል መስቀል ለስጋችንም ለመንፈስ ለነፍሳችንም እውነተኛ ፈውስ ያገኘንበት ቦታ የተፈወስንበት ቦታ ነው ፈውስ አሁን በፓራፊን ጠርሙስ ውስጥ አይቀመጥ ፈውስ አሁን የሆኑ አገልጋዮች ኪስ አይቀመጥ በደንብ ስሙኝ ፈውሳችን ያለው ምን ላይ ነው ፈውስ ከፈለጋችሁ የታመማችሁም ካላችሁ ነፍሳችሁ የታመመች ካለ ይህን ነፍስ ትዝላለች ነፍስ ዝለት የሚባል በሽታ ይዛታል ድካም የሚባል በሽታ ይዛታል የነፍሳችሁ ዝለት ድካም ሲመጣ በስጋችሁ ስትታመሙ ኃይለኛ ህመም ሲሰማችሁ መድኃኒታችሁ ያለው መስቀል ላይ መስቀል ላይ ፈውሳል የተፈወስንበት ቦታ ነው ቅድም ያነበብኩት እንደግም ያነባለው አንድ ያ ጴጥሮስ ምዕራፍ ሁለት ቁጥር 24 ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨል ላይ ተሸከመ ይልና በመገረፉ ቁስል በመገረፉ ቁስል ምን አረገን ተፈወሰ በመገረፉ ቁስል የተፈወሰ ሰው ስንት ሰው የተፈወስኩት በል ውስጥ ቁስል ፈውሳችን ያለው ማቁስል ውስጥ ነው ቁስል ውስጥ በርሱ ቁስል ውስጥ በመገረፉ ቁስል ተፈወሳችሁ ፈውሳችን ያለው በእምነት ሄደን የምንወስደው ፈውስ ያለው ኢየሱስ ቁስል ውስጥ ነው ያለው እግሬን አመመኝ ስትል እግሮቹን ደርበውት በችንካር የተቸነከረው ኢየሱስ ጋር ሂድ መጽሐፍ ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ የለንም ይል ስለዚህ የሚያስፈልገን ጊዜ የሚረዳንን ፀጋ እንድናገኝ በእምነት ወደ ጸጋ ዙፋኑ እንቅረብ ለምን ለፋውስ ለበረከት ለመቀበል አሟሃልእግርህ ነው እግሬን አመመኝ በለው እግሩን አሞታል ኢየሱስ ጎኒን አመመኝ በለው ጎኑን አሞታል ኢየሱስ ወይኔ ጀርባ ብትለው ተተልትሏል እሱ ህመም ያቃል ወይኔ ራሴን ብትል ራሱን በመቃ ተደብድቦ በሾህ አክሊል ተጎናጥፏል ደምቷል እሱ ወይኔ እጅ ብትል እጆቹን ተጨንክሯል ኢየሱስ ምን የቀረው ቦታ አለ ምን የቀረው ቦታ ይሄ ፓሽን ኦፍ ዘ ክራይስት የሚለው ፊልምን አይታችሁታል ላይ በተወሰነ መልኩ ለማሳየት ሞክረው ኢየሱስ ግል ቢት አርገው ለምን በመገረፉ እኛ ሁዘን የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምን ድን ግን እግዚአብሔር ነው ፈውሴ በል መስቀሉ ላይ ወገኖቼ ጌታ ማይራራለት ሰው ቤት ነው ሰው ሆነ አይ የእኔ ስፔሻል ነው አያቀውም የምትሉት ምን አላችሁ የኔ ኃይለኛ ነው አይቻልም የምትሉ ምን አላችሁ የኔ ከባድ ነው አያቀውም የምትሉት ነገር አለ እሱ ምንም አያቀው ነገር አለ ወገኖቼ መስቀል ፈውስን የተቀበልንበት ቦታ ነው ይሄንን መስቀሉን ቃል ይሄን የኢየሱስ ክርስቶስ ቁስል ይሄን የኢየሱስ ክርስቶስ መገረፍ ወደ ጎን ጥላችሁ በገንዘባችሁ ፈውስ ለመግዛት የምትተሯሯጡ ሰዎች አመፀኞች ናችሁ ሀጢአተኞች ናችሁ በደለኞች ናችሁ ንሳ ግቡ ፈውሳችሁ ያለው ቁስሉ ፈውስን በረከትን በፍራንካችሁ ለመግዛት መንደር ለመንደር የምትዞሩ ሰዎች ንሳሀ ግቡ ኢየሱስ የተተለተለው የቆሰለው ለእናንተ ነው ተፈውሰ ፈውሴ የት ያለው ካልከ መስቀሉስ መስቀሉ ስር ፈውሴ ያለ በረከቴ ያለ መድኃኒቴ ያለ ጤናዬ ያለ ነፍሴ ስትዝል በረከቴ አለ አይዞ የሚል አለ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንደዚህ ባለ ተቃውሞ የጸናውን አስቡት ይላል ድካም ድካም ሲሰማኝ መስቀሉ ላይ ያለውን ኢየሱስ ሳይሆን አይዞ እኔም ብቻ የነበርኩ ይላል የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድንግን የእግዚአብሔር ምንድን ነው ሀይል ይሄንን ሀይል መቀበል የሚፈልግ ሰው አለ ዝቅ አርገን እንጸልያለን ኢየሱስ ተሰቅሎ ሀጢአታችንን ተሸክሞ እያያችሁት ያንቺን በደል ተሸክሞ ተንጠልጥሎ በሰማይና በምድር ፊት እንደ ኃጢአተኛ በዴ የተሰቀለው ኢየሱስ ያንቺን ኃጢአት የአንተን ኃጢአት ተሸክሞ እግዚአብሔር ላአንተ ያለውን ፍቅር እያሳየ እያስረዳህ ከእግዚአብሔር ጋር የታረክበትን ምስጢር መስቀል ላይ አንጠልጥሎት ይህንን ኢየሱስ እያሰባችሁት ሞት ሲሸነፍ እያያችሁ ፈውስን እየተቀበላችሁ ጸልዩ እግዚአብሔር አምላክ ከእኛ ጋር ነው እስኪ መስቀልስ ሸክሜል